ሴት የለም ወንድ የለም ትልቅ የለም ትንሽ የለም ስጋ የለበሰ ሁሉ የእግዚአብሔር ማዳን ይሏል ተብታብ የክርስቲያን ነው ዮሐንስን ካልሰማች ከሚመጣው ማታ አታመልጥም ታዝበውን የሚመጡ ሁሉ የእግዚአብሔር ልጅ የተገለጠውን የኢየሱስ ክርስቶስን ክብር አይተው ይሄዳሉ ዮሐንስ ብዙ ነው በእውነት ቤተክርስቲያን ታከብራለች ዮሐንስ ዛሬም ትናፍቃለች ዮሐንስ ምድረ በዳውን የመለሃው ዮሐንስ ዛሬም የኛ ቤተክርስቲያን ትናፍቃለች ናና ተናገረን ያለ ይሉኝታ የኛ ልብስ ያለበሰ የኛን ቋንቋ ማይናገር ሰው ያስፈልገናል ዛሬ ጠልፎ የሚጥለን ጎጠኝነት ዘረኝነት ጠባብነት በቋንቋ መከፋፈል በኢትዮጵያ በፖሊሲው መሰረት ህግ የሆነውን ያን የልዩነት ህግ እግዚአብሔር ይደምስስልን በእውነት ይደምስስልን በእውነት ቤተክርስቲያን መታወቂያችን ናት መታወቂያችን ላይ ሌላ ምልክት ሲቀመጥ ሊሰማን ይገባል ህመሜን ድካሜን በደሌን መውደቄን መነሳቴን ሰው ሆኖ ላወቀው በመከራ ውስጥ አልፎ ላዳነኝ ለጌታዬ ክብር ይሁን ተራ ጠብቆ ከሀጣን እንዳንዱ ከመጸብሃን እንዳንዱ ሰልፍ ይዞ ወደ ዮሐንስ ጉባኤ ሄዶ ለተጠመቀው እኔን ሊያከብር ከሀጣን እንዳንዱ በዮሐንስ ፊት ለቆመው ለእግዚአብሔር ልጅ ለቅዱሰ ቅዱሳን ለክርስቶስ ክብር ይሁን በእውነት ድንኳኑ ምልል ይበል እግዚአብሔርን አመስግኑት አንደበት ያላችሁ እግዚአብሔርን አመስግኑት አይባን ትችሉ ይናገሩ እግዚአብሔርን አመስግኑት የምስጋናና የክብር ጌታ የሕይወት ጌታ የእኔና የእናንተ ነፍስና ሥጋ ተዋህዶ አክብሮናል አድኖናል ተዋህዶናል ጌታ እግዚአብሔር ስላከበረን ክብሩ ለስሙ ይሁን መንፈስ ቅዱስ አሐዱ አምላክ ብፁዕ አባታችን ብፁዕ አቡነ መልከጼዴቅ የቅዱስ ሲኖዶስ ዋና ጸሐፊና የቅዱስ ሲኖዶስ አባል ብፁዕ አባታችን ብፁዕ አቡነ ሚካኤል ብፁዕ አባታችን ብፁዕ አቡነ ሳዊሮስ ብፁዕ አባታችን ብፁዕ አቡነ ዮሐንስ ብፁዕ አባታችን ብፁዕ አቡነ ዮሴፍ ብፁዕ አባታችን ብፁዕ አቡነ መቃርዮስ ብፁዕ አባታችን ብፁዕ አቡነ ድሜጥሮስ አበው ሊቃውንተ ቤተክርስቲያን ክርስቶሳውያን ወገኖች ከሩቅም ከቅርብም የመጣችሁ ክርስቲያኖች ወጣቶች ሁላችሁም በአባታችንና በአምላካችን በእግዚአብሔር ስም እንደምን ዋላችሁ እንኳን አደረሳችሁ እግዚአብሔር ይህን ቀን ስለሰጠን ምስጋናና ክብር ለስሙ ይሁን አሁን የእግዚአብሔርን ቃል የምንማርበት ጊዜ ነው እግዚአብሔር ቸር ሆኖ ምሕረቱም ለሁላችን በዝቶ ለሕይወታችን የሚያስፈልገውን መልካምና በጎ የሆነውን ቃሉን እንዲያስተምረን ቅዱስ ፈቃዱ ይሁን። ሊነው ሎስ አንጀለስ አሜን አይታወቅም እንዴ? አምላካችን እንዲያስተምረን ቅዱስ ፈቃዱ ይሁን። አባታችን ሁላችንም ይምከረን መምህር ሆኖም ያስተምረን። ዛሬ በዚህ አሁን ባለው ሰዓት ምንማረው የእግዚአብሔር ሰው ቅዱስ ዮሐንስ ፍጥረት ሁሉ የመጣውንና እርሱ ደግሞ ለዓለም የሚገልጠውን በአገልግሎቱ ክርስቶስን እንዲያውቅ በተናገረው ኃይለ ቃል ላይና ስለ እርሱ ማገልግሎት ቀደም ብሎ በነቢያት በተነገረው ተስፋ ላይ የተመሰረተ ትምህርት ነው የምንማረው። እንደዚህ ይላል ቃሉ የሉቃስ ወንጌል ምዕራፍ 3 ከቁጥር
አንድ ጀምሮ እስከ 9 ይገኛል። ክፍሉን አነባሉ። ጢባሪዮስ ቄሳር በነገሰ በ12ኛይቱ ዓመት ጴንጤናዊው ጲላጦስም በይሁዳ ሲገዛ ሄሮድስም በገሊላ የአራተኛው ክፍል ገዥ ወንድሙም ፊልጶስ በኢጡሪያስ በጥራኮኒዶስ አገር የአራተኛ ክፍል ገዥ ሉሲኒዮስም በሳሚሊኒስ የአራተኛው ክፍል ገዥ ሆነው ሳሉ ሐናና ቀያፋ ሊቀ ካህናት ሳሉ የእግዚአብሔር ቃል ወደ ዘካርያስ ልጅ ወደ ዮሐንስ በምድረ በዳ መጣ። በነቢዩ በኢሳይያስ ቃል በመጽሐፍ የጌታ መንገድ አዘጋጁ ጥርጊያውንም አቅኑ እያለ በምድረ በዳ የሚጮህ ሰው ድምፅ፣ አዘብቱ ሁሉ ይሙላ፣ ተራራው ኮረብታው ሁሉ ዝቅ ይበል፣ ጠማማውም የቀና መንገድ ይሁን፣ ሸካራውም መንገድ ትክክል ይሁን፣ ሥጋ የለበሰ ሁሉ የእግዚአብሔር ማዳኒ ተብሎ እንደተጻፈ ለኃጢአት ስርየት የንስሐን ጥምቀት እየሰበከ በዮርዳኖስ ዙሪያ ወዳለች አገር ሁሉ መጣ። የዛሬ ትምህርታችን ርዕስ ለእራይ ኩሉ ዘነብስ አድኅኖቶ ለእግዚአብሔር፣ ሥጋ የለበሰ ሁሉ የእግዚአብሔርን ማዳኒ በሚል ርዕስ ነው የምንማረው። እስኪ ሁላችሁ ከኔ ጋር በሉት፣ ሥጋ የለበሰ ሁሉ የእግዚአብሔርን ማዳን ይህ ሥጋ የለበሰ ሁሉ የእግዚአብሔርን ማዳን ይህ የሚገርም ነገር ነው። ዛሬ የምናስበው የሚያስደንቅ ክንውንን ነው። ዛሬ የምናስበው እግዚአብሔር የሰራውን የሚያስደንቅ አኳኋን ነው። ዛሬ የምናስበው ከኛ በፊት እንደኛ እግዚአብሔርን የሚያመልኩና የሚወዱ ቅዱሳን አባቶች፣ ቅዱሳት እናቶች ነበሩ። ዘመናቸው ከባድ ነበር። ሁላችን በቅዱስ መጽሐፍ በቀደመው ኪዳን መጽሐፍ ላይ እንደምናነበው ብዙዎቹ የሚኖሩት በከባዱ ዘመን በተስፋ ነበር። እኛ ዛሬ የደስታ ቀናችን፣ የሐሴት ቀናችን፣ የጨዋታ ቀናችን፣ መገናኛ ቀናችን የሆነው ይህ ጌታ የተገለጠበትና ሰው የሆነበት ወቅት ከዚያም አልፎ የተጠመቀበት ይህ ጊዜ በእነሱ እጅግ በጣም የሚናፈቅ መቼ ይሆን የሚባል ምነው ባደረስከኝ የሚባልበት አይቸው በሞትኩ የሚባልበት ደርሸው እንደሆነ በሆንኩ የሚባልበት የናፍቆት ቀን ነበረ። የነቢያት ናፍቆት ትርጉም የሚያገኝበት ጊዜ ሲደርስ የነቢያትን ሁሉ አገልግሎት የሚያከናውነው የካህኑ የዘካርያስ ልጅና እግዚአብሔርን የምትፈራው የኤልሳቤጥ ልጅ ዮሐንስ ከሰው ተለይቶ ኑሮ በባዕድ ቦታ፣ በገለልተኛ ቦታ፣ በምድረ በዳ ኖሮ በሚያስደንቅና በሚያስገርም አኳኋን ተዘጋጅቶ ወደ ከተማ ለመምጣት ተነሳ። ዮሐንስ ሁላችን እንደምናውቀው እድገቱ ከሰው ተለይቶን ማህበራዊ ጥናት አላጠናም። እንዴት ከሰው ጋር እንደሚኖር አልተማረም። ዮሐንስ የተማረው ሰው እንዴት ከእግዚአብሔር ጋር እንደሚኖር ነው እንጂ ሰው ከሰው ጋር ተመሳስሎ ዋሽቶ አታሎ እንዴት እንደሚኖር አልተማረም። ነገር ግን ዮሐንስ አንድ ትልቅ ነገር ተምሮ ነበር። እናቱን በክፉ ቀን ቢያጣም፣ አባቱን በክፉ ቀን ቢያጣም፣ አራዊት እየመገቡት ቢያድግም የእግዚአብሔርን እጅ በምድረ በዳ ውስጥ ስትመራው ያያት ነበር፣ ስትመግበው ያያት ነበር። ሰው በሌለበት ቦታ አገልጋዩን ዮሐንስን አምላካችን እግዚአብሔር እሱ እያስተማረ እሱ እየመገበ ልብስ ሳይኖረው እርሱ ልብሱ ሆኖ ጌጥ ሳይኖረው እርሱ ጌጡ ሆኖ ፊደል የሚያስቆጥር መምህር ሳይላክለት መምህሩ ባለቤቱ ፈጣሪ ሆኖ በምድረ በዳ ጭው ባለው በረሃ በሚያስፈራው ቦታ
ከሰው ይልቅ እንስሳት ተሽለውት በእንደዚህ አይነት አቋሃን እግዚአብሔር አሳደገ። በሰው መካከል ያደጉት ከሰው እየተማሩ ያደጉት ሰው ያሳደጋቸው ሰው ያስተማራቸው እግዚአብሔርን መታዘዝን ቢብለው ነበር። ሰው የቀረጻቸው ሰው የተረጎመላቸው ከሰው ግር የነበሩት ከሰው በላይ ማሰባል ሆነላቸው ነበር። እግዚአብሔር ስለሱ የሚያስብና የሚናገር አገልጋዩን ከሰው ለይቶ አሳደገው። ከሰው ለይቶ ከምንበላው ምግብ እንኳን ለይቶ ምንጠጣውንም ሳይጠጣ ናዝ እንደ ናዝራውያን ተቀድሶ ራሱን ለይቶ ካለም ጣይም ካለም መልካም ከሚባለው ነገር ሁሉ ለይቶ አሳደገው። የቅዱሳን ክብር ይህ ነው። ክብረ ቅዱሳን ይህ ነው። የቅዱሳን ክብር የሚባለው ይህ ነው። እግዚአብሔር በእነሱ ላይ ያደረገው ሁልጊዜ በእነሱ ዙሪያ ሲነገር የሚኖረው ይህ ነው የእግዚአብሔር ክብር። እና ዮሐንስ በእንዲህ አይነት አኳኋን ካደገ በኋላ ማንን ማስተማር ይጀምር? ከየትስ ላይ ጉባኤ ይትከል? ዮሐንስ 30 ዓመት ሲሞላው ጌታ 3 ዓመት ማለት 6 ወር ሲቀረው ቀድሞ ዮሐንስ ማስተማር ጀመረ። ማስተማር የጀመረው ካለበት ከነበረበት ከዚያው ከምድረ በዳው ከተማው የለመለመው ቦታ የረፍት ውሃ ሰዎች የተሰማሩበት በሰዎች ክፉ ስራ ምክንያት ምድረ በዳ ሲሆን ዮሐንስ በቅድስና የኖረበት ምድረ በዳ ደግሞ የለምለም መስክ ሆኖ ነበር። ሰው የተሰጠውን ክብር በአግባብ ካልያዘ ክብሩ ውርደት ይሆናል፣ ትልቅነቱ ታናሽነት ይሆናል፣ ለበረከት የተሰጠው ለመርገም ይሆናል። ነገር ግን ሰው እግዚአብሔር የሰጠውን ነገር ካወቀ በልዩ መንገድ ይከብራል። ስለዚህ ዮሐንስ ከምድረ በዳው ላይ ተነስቶ ማስተማር ጀመረ። እግዚአብሔር በነቢዩ በኢሳይያስ እንደተናገረ ምድረ በዳውን በረፍት ውሃ ሞላው። የረፍቱ ውሃም ከዮሐንስ አንደበት የሚወጣ ወንጌል ነበረ። ከዮሐንስ አንደበት የረፍት ወንጌል መፍሰስ ጀመረ። ከዮሐንስ አንደበት የሕይወት ቃል መፍሰስ ጀመረ። ምድረ በዳውን ለሚለውጥ አገልጋዮቹን መምህርኖ ለሚያሰለጥን ዓለማችንን ላልተዋት ያለ ሰው ላልተወን የነቢያትን ጩኸት ለሰማ ለእኔና ለእናንተ አምላክ ለእግዚአብሔር ምስጋናና ክብር ይሁን። እግዚአብሔር ግሩም አምላክ ነው። እግዚአብሔር ግሩም አምላክ ነው። እግዚአብሔር ስራው ከሰው አይምሮ በላይ ነው። ስለዚህ ዮሐንስ የእግዚአብሔር ቃል መጥቶለት ነው፣ ተነስ ተብሎ ነው አገልግሎት የጀመረው። ዝም ብሎ አይደለም። ሐናና ቀያፋ ሊቀ ካህናት በሆኑበት በዚያ ዘመን ይላል የእግዚአብሔር ቃል ወደ ዮሐንስ በምድረ በዳ መጣ ነው የሚለው። ተነስር ተናገር የሚል ቃል ነው። ትምህርቱን ጨርሰሃል፣ ለአንተ የሚገባውን ተምረሃል፣ ሂድና ከእግዚአብሔር ጋር እንዴት እንደሚኖር አምላክህ እንዴት እንደሚመች አስተምራቸው። አምላክህ በአውሬ መካከል በሰላም የሚያኖር አምላክ ነው። ምድረ በዳውን የረፍት መስክ የሚያደርግ ነው። እንደዚህ ሁሉ አንተ ያለህበትን እንደባረኩልህ ለሰው ልጆች ሁሉ በረከትን እንደምሰጥ ንገራቸው። ይልቁንም አንተ የተዘጋጀህለትን የእውነት መንገድ እንድትጠርግና የምታሳየው እንድታሳይ ሂድ ተባለ። ዮሐንስ ትጥቅ የሌለውም ጎራዴ የሌለውም ሰይፍ የሌለው የአነጋገር ስልት ያልተማረ በምድረ በዳ የኖረ ይህ ትልቅ ሰው ነው ላክብረው፣ ይህ ትንሽ ሰው ነው ልናቀው የማይል ይህ የተሾመ ባለስልጣን ነው፣ ይህ የካህናት አለቃ ነው፣ ይህ ምሁረ ኦሪት ነው፣ ይህ ፈሪሳዊ ነው፣ ይህ ሰዱቃዊ ነው፣ ይህ የህዝብ መሪ ነው የሚለውን ሳይሆን አምላኬ እግዚአብሔር እንደዚህ ነው ማለት ነው የተማረ ዮሐንስ።
በእውነትና በሚያስደንቅ መንገድ ጽድቅ ለራባት ለኢየሩሳሌም ከተማ እንደ ለት እንጀራ ታዘዘላት። እነ ኤርምያስን ላስለቀሰው ሕዝብ እንደ ምሕረት መልእክት ታዘዘለት። ነቢያትን ለገደለው፣ እውነትን የነገሩትን ለረገመው እግዚአብሔር ምሕረቱ ብዙ ስለሆነ አሁንም መከራ እንዲቀበልና እውነትን እንዲናገር ዮሐንስ ላከለት። ዮሐንስ የብሉይ ኪዳን የመጨረሻው መጋቢ ነበረ። ዮሐንስ እድለኛ ሆኖ ወደ ትልቁ መጋቢ አሸጋግሯል። ስለዚህ ዮሐንስ እንደደረሰ ማለት የጀመረው ምንድን ነው? ኩሉ ማእምቅ ይምላ፣ ጎድጓዳው፣ ስምጥ ሸለቆው፣ አዘቅት የሆነው መሬት ይሙላ ይደልደል። ንጉሥ ሊመጣ ነውና የእግዚአብሔር መንገድ ይጠረግ እያለ መጣ። መንገድ ጥረጉ፣ ንጉሥ ሊመጣ ነው። እኔን ያስተማረኝ ንጉሥ ሊያስተምራችሁ ሊመጣ ነው። እኔን የባረከኝ ሊባርካችሁ ሊመጣ ነው። እኔን ያሳደገኝ እኔን የመገበኝ ወደ እናንተ ሊመጣ ነውና መንገድ ጥረጉ። ስለዚህ መንገዳችሁ ተበላሽቷል፣ አካሄዳችሁ ተዛብቷል፣ ሸለቆ በሸለቆ ሆኗል። ጠልፎ የሚጥል መንገድ ነው ያላችሁ፣ ለንጉሥ የሚገባ መንገድ አይደለም። ስለዚህ ሁሉ ማእምቅ ይምላ፣ አዘቅቱ ይምላ አላቸው። ምንድነው አዘቅት? ምንድነው ሸለቆ? ሶስት ነገር ነው ዮሐንስ የጠየቀው። አንደኛው አዘቅት ይሙላ ነው ያለው። ሁለተኛው ተራራው ይውረድ ነው ያለው። ሶስተኛው ሰንከል ካለው መንገድ የቀና ይሁን ነው ያለው። የዛሬ ትምህርታችን በእነዚህ በሶስቱ ላይ ነው የሚመሰረተው። ከዚያ በኋላ ነው ስጋ የለበሰ ሁሉ የእግዚአብሔር ማዳን ይያ የእግዚአብሔርን ማዳን በእኛም መካከል ለማየት ለትውልዱም ለማሳየት እነዚህን የዮሐንስን ሐሳቦች ሁላችንም ልንጠቀምባቸው ይገባል። ምን አለ? ሸለቆው በሙሉ ይምላ። ሸለቆው ይምላ ማለት ሸለቆነቱ ቀርቶ በሆነ ነገር ይሞላ፣ ይደልደል፣ ይስተካከል፣ ከሌላው መንገድ ጋር እኩል ይሁን ማለት ነው። በቀድሞ ዘመን ነገስታት የሚሄዱት በፈረስና በሰረገላ ነው። ስለዚህ ፈረሱና ሰረገላው የሚጎተትበት መሬት ምን መሆን ነበረበት? የተስተካከለ መሆን ነበረበት። ሸለቆ ካለ ጎማው እዚያ ውስጥ ገብቶ ይወድቃል፣ ንጉሱም ይጎዳል፣ ፈረሱም ሰረገላውም ይሄድበት አይችልም። ንጉስ ሊመጣ ነው ነው የሚለው ዮሐንስ። ቃለ አዋዲ ዘይጸርህ በገዳም ነው የተባለው። ከምድረ በዳ ነው እንዲህ እያለ የሚጮኸው። በነገራችን ላይ ይህን መልእክት ያስተላለፈው ከተማ ውስጥ ገብቶ አይደለም። እርሱ በምድረ በዳ ሲጮህ ከመምህሮቻቸው ጋር የተሰለቻችሁ እውነትን በመፈለግ የተራቡ የከተማው ሕዝቦች ተነቅለው ወደ ዮሐንስ ይሄዱ። እውነት ፍለጋ፣ ትምህርት ፍለጋ በሚያስደንቅ ሁኔታ እነሱ ብቻ ሳይሆኑ የሕዝቡ መምህራን፣ ጸሐፍትና ፈሪሳውያን በሙሉ ዮሐንስ ወዳለበት መሄድ ጀመሩ። ዮሐንስ ገረመው። መኑ አመረክሙ እማት ወመንሱት ዘይመጽ፣ ከሚመጣው መዓት ትድኑ ዘንድ ማን አመለከታችሁ? ኦ ትውልደ አራዊተ ምድር፣ እናንት የእፉኝት ልጆች፣ እረ ማን ነገራችሁ? ከሚመጣው ዕዳ ለመዳን ማን አመለከታችሁ? ብሎ በሚያስደንቅና በሚያሳዝን ሁኔታ ተናገራችሁ። ጥሩ አድርጋችኋል፣ እንኳን መጣችሁ። ፉኝትን ታውቃላችሁ፣ አባቶቻችን በሚገባ ተርጉመውልናል። ሄሮዶቱስ የሚባለው የታሪክ ጸሐፊ በግብፅ በረሃ ውስጥ እንደምትገኝ ይናገራል። ይቺ የምታስፈራና መርዛማ የሆነች እባብ ማእባብ መሰል ፉኝት የምትባለው ነገር ስትፈጠር ስትጸነስ አባቷ የሚሞትባት ስትወለድ እናቷ የሚሞትባት ፍጥረት ነች። እንደ እናት እንደ አባት የሆኑትን ነቢያትን ሲገሉ ስለኖሩ ሲያንገላቱ ስለኖሩ ሲያስለቅሱ ስለኖሩ የእግዚአብሔርን ክብር ሲጋፉ ስለኖሩ የፉኝት ልጆች ብሎ ጠራቸው።
አሁን ግን ወደ እግዚአብሔር ልጅነት የሚያድጉበትን መንገድ እንዲጠርጉ ያውሬ ልጅነት እንዲበቃ አዳማዊው መርገም እዚህ ላይ እንዲቆም በእግዚአብሔር ክብር እንዲከብሩ መንገዳቸው እንዲስተካከል ማልምቅ ይምላ ጎድጓዳው ይምላ አላችሁ ጎድጓዳው ምንድነው ሁለት ሶስት ነገሮችን እናስብበታለን አንደኛ ተስፋ የቆረጠ ማንነታችሁ ማለት ተስፋ የቆረጠው ህይወታችሁ አዳኝ መድኃኒት የለንም ብላችሁ ከመርገም አዳም ወሔዋን የሚያድነን የለንም ብላችሁ ተስፋ የቆረጣችሁ ልቦናችሁ በተስፋ ይመላ በእምነትና በተስፋ ጽኑ ተስተካከሉ ባዶነታችሁ ይብቃ ሸለቆነቱ ካሁን በኋላ አስፈላጊ አይደለም በእግዚአብሔር ተስፋ ደስ ይበላችሁ ትንቢተ ነቢያት በእናንተና በኔ ዘመን ይፈጸማል ማለት ነው እንደምታውቁት ለሕዝቅኤል በ34ኛው ምዕራፍ ላይ በ47ኛው ምዕራፍ ላይ በ34ኛው ምዕራፍ ላይ ታስታውሳላችሁ ሰባተኛው ምዕራፍ ላይ የደረቁ አጥንቶች በሸለቆ ውስጥ ሞልተው ነበር ያሳየው ተስፋ የቆረጠው ህዝብ ማሳየቱ ነበር ስለዚህ ተስፋ ልቦነት ይቅር ካሁን በኋላ ተስፋ ህገ ወንጌል ለእናንተ ተሰርቶላችኋል ህይወት መድኃኒት የሆነው የእግዚአብሔር ልጅ ወደ እናንተ እየመጣ ነውና ሁላችሁ ተስፋ የሌላችሁ በተስፋ ታጥቃችሁ የሚመጣውን ንጉስ የሚመጣውን የእግዚአብሔርን ትድግና ወልድን ለመቀበል ተዘጋጁ አላቸው ስለዚህ ዮሐንስ የቆመበት ምድረ በዳ የረፍት ውሃ ስለሆነ ሌትና ቀን ህዝቡ መጉረፍ ጀመረ ዮሐንስም ድምፁን ከፍ አድርጎ መናገር ጀመረ እንደ ቀደመው እንደ ኢሳይያስ ልዑለ ቃል ተብሏል በሚያስደንቅ አኳኋን የእግዚአብሔርን ቃል መናገር ጀመረ ህዝቡም የዮሐንስን ተግሳጽ ማዳመጥ ጀመረ እንግዳውስ አሁን ትልቅ ንጉስ ሊመጣ ነው ከኔ ጋር ለአቀባበል ተዘጋጁ ሸለቆዋችሁን ሙሉ አላቸው ሌላው ሸለቆ የሚባለው ጥልቅ የሆነ ምክር ነው ስውር የሆነ ደባ ነው ስውር የሆነ ደባ ነው ይህም በጸሐፍት በፈሪሳውያን የተለመደ ነበር ሸንጋዮች ነበሩ የሚናገሩት ሌላ የሚኖሩት ሌላ ነበር የሚለብሱት ልብስ እንኳን ራሱ ለገበያ ለማርኬት ይለብሱት ነበር እንጂ በክህነቱ አምነውበት አልነበረም እንደዚህ አይነት ሰዎች ነበሩ ለዚህ ነው ጌታችንም በማቴዎስ ምዕራፍ 23 ላይ በሚያስገርም ሁኔታ የገሰጻቸው ስለዚህ ሸንጋይነቱን አታላይነቱን ከእውነት መራቁን ተውትና በእውነት ልቦናችሁ ይሞላ በትትና ኑሩ አላቸው የፉኝት ልጅነት ይቅር ማድባት ይቅር በቅንነት ኑሩ አላቸው ሸለቆ ይምላ የረፍት ውሃ ይምላበት አላቸው በጣም ይገርመኛል እኔ ሁል ጊዜ የሚገርመኝ ነገር የዮሐንስ ነገር ነው ዮሐንስ ከየትኛው ሊቅ ተምረህ ነው ለምንድነው እንዲህ የምትለው ብሎ ማንም ሊጠይቀው አልደፈረም እሚናገረው ኃይለ ቃልና አቋቋሙና አነጋገሩ ከእግዚአብሔር እንደሆነ የተረጋገጠ ስለነበረ የፈለገ ለመዳን ያልፈለገ ለመታዘብና እሱን አሳልፎ በመስጠት በበደል ለመኖር መስማማት ነበረበት ክፉ እንዲህ ነው የሚያደርገው በክፋቱ ለመቀጠል ሲፈልግ መልካም መንገድ የሚያሳየውን ለማጥፋት ይከጅላል ቅን ሰው ደግሞ የሚያደርገው እንደዚህ ነው ያን መልካም ሰው በመጠቀም በእውነተኛ መንገድ ላይ ይሄዳል ስለዚህ ሁለቱም አይነት ሰዎች በዮሐንስ ፊት ነበሩ ወታደሮቹ ናቸው ቀድሞ ንስሐ የገቡት ነጋዴዎቹ ናቸው ቀድሞ ንስሐ የገቡት ምን እናድርግ አሉት እንደምታውቁት ሁለት ያለው አንዱን ያካፍላል ለባለሀብቱ ለወታደሮቹ ደግሞ ከተሰጣችሁ ደመወዝ በቀር ማንንም አትቀሙ አላቸው ጭንቅ የሆነ ትእዛዝ አይደለም ያዘዛቸው ይህ ነው መስተካከል ማለት ሸለቆው ይሙላ ማለት በጉቦ አትኑሩ ማለት ነው በአመጽ አትኑሩ ማለት ነው የእናንተ ያልሆነውን የሚመኝ አልጠግብ ባይነት በውስጣችሁ አይኑር ማለት ነው ሸለቆው አልጠግብ ባይነት ነው አልበቃኝም ማለት ነው የሌላውን ሁሉ መመኘት ነው ለመቀማት መፈለግ ነው ይሄ እግዚአብሔር ያለመሆን ምልክት ነው ዮሐንስ ምንም የሌለው ግን ሁሉም ያለው ነበር
ከሌሎቹ ከባለስልጣኖቹ ያማረልም ሲልክ የዮሐንስ ከገመል ጸጉር የተታታች ልብስ ሞገስና ክብር ነበራት። የጽድቅ ልብስ ነበረችና የእውነት ልብስ ነበረችና ያገልግሎት ልብስ ነበረችና ስለዚህ ዮሐንስ በተንገላታ ሰውነቱ ባላማረ አቋቋሙ ግን እግዚአብሔር በላዩ ላይ የታየ በደሃው ላይ አድሮ ባለጸጋው እግዚአብሔር ይናገር ስለነበር ሁሉም በሚያስነግሩ ሁኔታ መስማት ጀመሩ። እናደርጋለን አሉ። ሁሉም ምን እናድርግ ያሉ መጠየቅ ጀመሩ። ተገቢው ምክር ሰጣቸው። ስለዚህ ምክሩ ጎድጓዳው ይሙላል። ዛሬም ዮሐንስ አለ። ዛሬም ዮሐንስ አልሞተም። ዛሬም ዮሐንስ ይናገራል። ዛሬም ለክርስቶስ ቤተክርስቲያን የክርስቶስ ወዳጅ አልቦ ዘአብዮ ለዮሐንስም ትውልድ አንስ ሴቶች ከወለዷቸው መካከል ዮሐንስን የሚያክል አገልጋይ የለም ብሎ ባለቤቱ ያመሰገነው ዮሐንስ ዛሬም ይጮሃል። ዛሬም እውነት በምድረ በዳ ትጮሃለች። ዛሬም ለሕዝባችን የሚጠቅም መልካም ነገር በምድረ በዳ ይጮሃል። ዛሬም የተበተኑትን የሚሰበስብ ለኢትዮጵያ መልካም የሆነ ራእይ ለቤተ ክርስቲያን መጽናትና መበርታት መልካምነትን የሚያስቡ መልካም ሐሳቦች በምድረ በዳ ይደመጣሉ። ቤተ ክርስቲያን ተግታ ለዮሐንስም መስማት አለባት። ተግታ ቤተ ክርስቲያን ለዮሐንስም ካልሰማች ከሚመጣው ማታ አታመልጥም። ከሚመጣው ፍርድ አታመልጥም። በጣም ክፎች ተነስተውብናል። ይሄን ማወቅ አለብን። ዘመኑ በጣም ተለውጧል። የሚከፋፍል የሚያባላ ፍቅር የሚያጠፋ አንዱን ስለብዙ ነገር የሚመነዝር ያለ መልክ መልክ የሚሰጥ ረጅሙን የሚያሳጥር አጭሩን የሚያስረዝም ጥቁሩን ነጭ አድርጎ ነጩን ደግሞ አጥቁሮ የሚያሳይ በጥላቻ እውነትን ሳይቀር እንድንጠራጠር የሚያደርግ ሐሳብ ያላቸው ክፉ ኃይሎች መናፍስ ሳይቀር ቤተ ክርስቲያን የሚጓጉበት ዘመን። ዛሬስ እግዚአብሔር በእውነት ከምድረ በዳ ከእኛ ጋር ተወልዶ ያላደገ ከአራዊት ጋር ያደገ ሰው እስኪላክልን ነው የምንሰማው። እነ ብፁዕ አቡነ መልከጼዴቅን ካልሰማን እንጎዳለን። ዛሬ በእውነት እናገራለሁ። ቤተ ክርስቲያን አባቶቿን ካልሰማች ትጎዳለች። ራእይ ያላቸው አባቶች እንደነፈለፉ እንደነ ኤርምያስ ሰሚ አጥተው እንዲያውም በንግግራቸው ላይ ሌላ የሚያደናቁር ነገር የገደል ማሚቶ እየተለቀቀ ለቤተ ክርስቲያን ያላቸው መልካም ራእይ እንዲቀበር የሚያደርግ ስራ እየተሰራ ያን እኛም እያስተጋባን ከሄድን ቤተ ክርስቲያን ፈተና ውስጥ ትወድቃለች። ዮሐንስን ከሰማን ግን የኢትዮጵያን ቤተ ክርስቲያን የጨለማው ኃይሎች በጭራሽ እንዲችሏት አደረገችም። ስንት ጨለማዎችን አቋርጣለች። የዮዲትን ረዥም ዘመን የጨለማ ጉዞ ቆርጣለች። የግራኝ መሐመድን ሰይፍ ድል ነስታለች። የሌሎቹንም ኃያላን ክፉ ቅስም ሰብራ እንደ ፀሐይ ያበራች ትገኛለች። እንኳን በኢትዮጵያ ዛሬ በሎስ አንጀለስ ላይ የኢትዮጵያ ቤተ ክርስቲያን ታበራለች። ምስጋና ለእግዚአብሔር ይሁን። ይኸው እያበራችሁ እኮ ነው። የእግዚአብሔርን ክብር ትናገራለች። ይህ ድንኳን ለምን እዚህ ተተከለ? እነዚህ ሰዎች እነማን ናቸው? ምንድን ነው የሚያደርጉት? ብለው ታዝበውን የሚመጡ ሁሉ የእግዚአብሔርን ልጅ የተገለጠውን የኢየሱስ ክርስቶስን ክብር አይተው ይሄዳሉ። የኢትዮጵያ ቤተክርስቲያን የክርስቶስን ክብር መግለጥ የቻለችው እስከ ዛሬ አባቶቿን ስለምታከብርና ስለምትሰማ ነበር። ይህን አትጠራጠሩ። አሁን መሰማማትን እምቢ እያለን ነው። አትስሟቸው የሚለው አዋጅ እየበዛ እንዳንደማመጥ እንደ ሰናኦር ሰራተኞች በቋንቋ እንዳንግባባ የተቀደሰውን አርክሰን እርኩሱን ደግሞ የተቀደሰ አድርገን እንድናስብ እየተደረገ ነው ያለው። ስለዚህ አዘቅት የሆነው ክፋትን የሚያመነጨው ድብቅ የሆነው ነገር ሁሉ በመልካምነት ሊሞላ ይገባል። እግዚአብሔር
በእውነት የትውልዱን ህሊና ሁሉ ሕያው በሆነው ቃሉ ይደልድልልን። እርሱ የሚሄድበትን እርሱ የሚከብርበትን ህሊና ለሁላችን ይስጠን። ይህ ነው የሆነው። ስለዚህ ሁሉ ማእምቅ ይምላ፣ ጎደሉ አይኖራል። ዮሐንስ ደግሞ የያዘልንን ያውቃል። ለዚያ ነው ያን ያለው፣ ጎደሎን የሚሞላ በጎደሎ ውስጥ የማይኖር ለሁሉ የሚበቃ ለሁሉ ክብር የሆነ ከድንግል የተወለደ የሁላችን ክብር። ብፁዕ አባታችን እንደነገሩን ሰውን ያክል ደካማ ፍጥረት ወንድሞቼ እህቶቼ እያለ የተቀበለን ያከበረን የእግዚአብሔር ልጅ ክርስቶስ በመካከላቸው እንደሚገለጥ ለጉባኤው በግልጽ መንገር ነበረበት። የታደለ መምህር ዮሐንስ፣ በጉባኤው ላይ የእግዚአብሔር ልጅ የተገኘለት ዮሐንስ፣ የታደለ ጉባኤ ቤት የዮሐንስ ጉባኤ ቤት፣ ወልደ ማርያም እንደ ተማሪ ተሰልፎ ሊጠመቅ የተገኘበት ዮሐንስ ብፁዕ ነህ። በእውነት ቤተ ክርስቲያን ታከብረሃለች ዮሐንስ፣ ዛሬም ትናፍቀሃለች ዮሐንስ፣ ቤተ ክርስቲያን ትናፍቀሃለች ዮሐንስ። ምድረ በዳውን የመለሃው ዮሐንስ ዛሬም የእኛ ቤተ ክርስቲያን ትናፍቃለች። ናና ተናገረን። የእግዚአብሔር ልጅ በዮሐንስ አገልግሎት ከመደሰቱ የተነሳ ከሚጠመቁት ተማሪዎች በኋላ ሊጠመቅ መጣ ወደ ዮሐንስ። እንዴት መታደል ነው! እንዴት ያለ ክብር ነው! ከወላዲተ አምላክ ቀጥሎ በእውነት እንደ ዮሐንስ በክርስቶስ የተደሰተ የለም። ቤተ ክርስቲያን የዚህ ሐሴት ባለቤት ናት። በዚህ ሜዳ የሞላችሁ የዮሐንስን ሐሴት ልታደርጉ የመጣችሁ በደስታና በሐሴት ከሰማያት ወደ ዮርዳኖስ የወረደው ክርስቶስ በመካከላችን ነውና ደስ ይበላችሁ። በእውነት ምስጋናና ክብር ስሙ ይሁን። አምላካችን ሆይ አንተ ለወላጅ እንደነገርከው በፍስሐና በሐሴት ከሰማያት ወደ ምጥማቃት የመጣኸው በዮሐንስ ጉባኤ እንደተገኘ በዚህም ጉባኤ በእውነት ተገኝልን። በእውነት ምእመናን ያስፈልገናል ዮሐንስ ዛሬ። ያለ ይሉኝታ የእኛ ልብስ ያለበሰ የእኛን ቋንቋ የማይናገር ሰው ያስፈልገናል፣ ዛሬ ያስፈልገናል። ዛሬ እኮ ታውቃላችሁ በኢትዮጵያ ያለውን መከራዩት እግዚአብሔር ያሳያችሁ። እኛን እኮ ከማት ነው ያዳንን። እኛን እኮ ሰውሮናል እግዚአብሔር። እግዚአብሔር የሚወድ ህዝብም ሰጥቶናል። ሰምቻለሁ፣ ይህም በዓል ለማዘጋጀት የሎስ አንጀለስ ምዕመናን $120,000 ያላነሰ እንደምታወጡበት። ይህ እኮ ስለምታምኑ እኮ ነው ለጌታ ክብር ይህን የምታደርጉት። እግዚአብሔር በእውነት የሎስ አንጀለስን ህዝብ እዚህ ያለነውንም ሁላችን ይባርከን። በእውነት ይህ እኮ መታደል ነው። ይህ እኮ እግዚአብሔርን ማክበር ነው። ይህ እኮ መለወጥ ነው። ይህ እኮ ማደግ ነው። ይህን ቅዱስ ህዝብ ያፈራችሁ ሀገራችን እንዴት ነው ያለችው? ዛሬ ሸለቆ አልበዛም? ስንቱ ነው በየመንገዱ የሚወድቀው? አገራችን አለች እንዴ? ለመሆኑ ጃን ሜዳን የሞላው ያን ክብር የሚጋፋው ኃይል ስንት ነው? የሀገራችን ክብር፣ አንድነቱ፣ ፍቅሩ ሁሉ እንዴት እየጠፋ ነው ያለው? ሰላማዊ ሰልፍ ታያላችሁ፣ ያሳዝናል። መቼም በሀገራችን ብዙዎች ይገደላሉ፣ ብዙዎች ይገፋሉ፣ ብዙዎች ይንገላታሉ። ግን ሰዎች ለሰላማዊ ሰልፍ ሲወጡ የኢትዮጵያን ባንዲራ ይዘው አናያችሁ? ታያላችሁ ብዙዎቻችሁ። አላይም አሁን በቅርቡ። ስለዚህ ምን ማለት ነው? ጨርሶ ክብራችን እያጣን አንዳችን እየፈረሰ ነው፣ አንድነታችን እየፈረሰ ነው ያለው። ይህን ሁሉ መመለስ የሚችል ራእይ ያለው ዮሐንስ፣ ለእግዚአብሔር ሕዝብ የሚያስብ ዮሐንስ ያስፈልጋል በእውነት። ስለዚህ የእግዚአብሔር ሰው ዮሐንስ እንዲህ እያለ ሲያስተምር ሰዎች ሁሉ በጉጉት ያዳምጡት ነበር። ያለ ይሉኝታ ይገስጽ ነበር። ጎድጓዳው ይሙላል። ጠልፎ የሚጥለን ጎጠኝነት፣ ዘረኝነት፣ ጠባብነት፣ በቋንቋ መከፋፈል፣ በኢትዮጵያ በፖሊሲው መሰረት ህግ የሆነውን ያን የልዩነት ህግ እግዚአብሔር ይደምስስልን በእውነት ያን የጠብ ህግ ይሻርልን በእውነት።
እርሱ አምላካችን አንድ ያድርገን የኢትዮጵያ አምላክ በእውነት ይስማን በእውነት ስለዚህ ክርስቲያኖች ዛሬ ጎልጓዳው በስቷል እዚህ ጋ አማራው እዚህ ጋ ኦሮሞው እዚህ ጋ ጉራጌው ሸለቆ ኮለው ያንዳንዱ ይህ መሙላት አለበት ይህ መደልደል አለበት ትውልዱ እንቅፋት ላይ እንዳይወድቅ በጽድቅ በኩል ስናይ ደግሞ የምታዩት ነው በቤተ ክርስቲያን ብዙ ነውር ነው ያለው መልካም እንዳለ ሁሉ ብዙ ነውር አለ ብዙ ሐሰት አለ በእውነት እያፈርኩም እየተዘቀቅኩም እናገራለሁ ሐሰትን የሚያስተምሩ ሰዎች በእኛ ቤተ ክርስቲያን መድረክ ውስጥ አሉ በጣም የሚያሳዝን ነው ማን ነው የሚናገረው ምንድነው የምንሆነው ምእመናን በሚያሳዝን አኳኋን እየተጎዱ ናቸው ያሉት የእግዚአብሔርን ማዳን እንዲያዩ መደረግ አለበት እንቅፋት የሆነው ሸለቆ መደልደል አለበት የሚደልድለው ደግሞ በዮሐንስ አንደበት እንደተነገረው ያለው የእግዚአብሔር ቃል ነው እግዚአብሔር በእውነት የቤተክርስቲያንን ክብርና ቅድስና እስከ ዘላለም ይጠብቅልን መምህራንን ይባርክ ባሉበት እውነትን ያናግራቸው በእውነት ሁለተኛው ነገር ደግሞ ካዘብቱ ቀጥሎ ሁሉም አይምቅ ይብላ ወሁሉ ደብር ወግር ይተሃት ተራራው ሁሉ ይውረዳል ዮሐንስ ነፃነት እንዲህ ያደርጋል እግዚአብሔር ሲያድር እንዲህ ነው ያደርገው ዮሐንስ የሚፈራው አልነበረም ሸለቆ አይሞላም ብሎ አያስብም እሱ ካለ እግዚአብሔር ከእርሱ ጋር ስለሆነ ሸለቆ ይመላል ብሎ አምኗል ዮሐንስ ስለዚህም ሆኖለታል እኮ ሆኖለታል አሁን ደግሞ ተራራው ይውረድ ይላል ዮሐንስ ተራራው ይውረድና ወደ ልበ ምድር ይግባ ይስተካከል ጎደለውን ይሙላ ይደምሰስ ወደ ታች ይውረድ ዝቅ ይበል ብሎ ተራራውን አዘዘው ተራራው ምንድን ነው ትቢት ነው ክብር ባይ ልቦና ነው እኔ ነኝ ትልቅ ማለት ነው ከኔ በላይ ማንም የለም ማለት ነው እኔ ባልኳችሁ ብቻ ሂዱ ማለት ነው ከእግዚአብሔር ህግ ይልቅ የራስን ህግ ትልቅ ማድረግ ነው ይህ በእውነት በዚህ ህብረተሰብ መካከል ነበር እንደምታውቁት የቄሳር መንግስት ነበረ የጸሐፍት የፈሪሳውያን አስተዳደር ነበረ በጭራሽ ማን ነክቷቸው ማን አስተናግሯቸው በእነሱ ላይ አፉን የከፈተውን ሁሉ ይገርፉት ያስገድሉት ነበረ በጌታ ላይ የሚሆነው ዮሐንስ ላይ የሚሆነው ይሄ ነው በኋላ ግን ዮሐንስ አልፈራም ተራራው ይውረድ ትልቅ ነኝ የሚለው ትንትናን ይማር ምክንያቱም የሰማይና የምድር ጌታ ስጋ ለብሶ መጥቷልና ከእርሱ ትትናን ይማራል ዮሐንስ ከዚያ በላይ ግን ከትቢቱ ባሻገር የትቢት መንፈስ ዲያብሎስ ይፈር ይወገድ ማለት ነው የትቢት መንፈስ ዲያብሎስ ይፈር ይወገድ ይጥፋ ማለቱ ነበረ እንደምታውቁት በእግዚአብሔር ቃል የተጻፈ የሚያስገርምና የሚያስደንቅ ግሩም የሆነ ኃይለ ቃል አለ ስለዚህ ስለተራራው በዘሩባቤል ጊዜ ታውቃላችሁ እስራኤል ለሰባ ዓመት በምርኮ ነበሩ ዘካርያስ ምዕራፍ 4 ቁጥር 7 ላይ እንደምናነበው ስለዚህ እነዚህ የእግዚአብሔር ሰዎች ከምርኮ በኋላ ሊመለሱ ሲሉ ተስፋተው ነበር ካህናቸውን ኢያሱ ሰይጣን ይከሰዋል በእግዚአብሔር ፊት ይሄ እኮ እንዲህ ያለ ኃጢአተኛ ነው ይላል እግዚአብሔር ቸር ነው ዘካርያስን ለመከላከል ምን አደረገ እግዚአብሔር መልአኩን ላከና አንተ ይሄ ካህን ዘካርያስ ከሳት የተረፈትን ታግ ነው እግዚአብሔር ይገስጽ ዝም በል ብሎ ስለ ዮሐንስ ስለ ዘካርያስ ስለ ካህኑ ሰይጣንን የእግዚአብሔር መልአክ ገሰጸው ይላል ምስጋና ለእግዚአብሔር ይሁን ዛሬም ከሳሾቻችን ብዙዎችና ብዙዎች ናቸው ሁለተኛ ምንድነው የሆነው ሁለተኛ የሆነው ነገር ምንድነው ሁለተኛ የሆነው ነገር ዘሩባቤል እግዚአብሔርን ህዝብ ነፃ ሊያወጣ ሲሄድ ምን ተፈጠረ? ትልቅ ተራራ ፊቱ ላይ ነበረ። ትልቅ ስጋት ነበረ። የፖለቲካው ፍርሃት ነበረ። ሌሎችም ባላጋራዎች ነበሩ። ኢየሩሳሌም እንደገና እንዳትሰራ የሚፈልጉ ነበሩ። ዲያብሎስም ደግሞ ለጠላት ፊቱ ላይ ተደቅኖ ነበር። ግን እግዚአብሔር ምን አለ? አንተ ትልቅ ተራራ ሆይ አንተ እዚህ ምንድን ነህ? በዘሩባቤል ፊት ደልዳላ ሜዳ ትሆናለህ። ህዝቤን ከባርነት ነፃ ያወጣል ያከብራል ብሎ ነበር ስለዚህ በእነዚህ
እና በሚያስደንቅ አቋም ዘካርያስ የእግዚአብሔርን ነገር ዘውባለ የእግዚአብሔር ስራ እንዲሰራ ተራራዎቹ ወለት ለከይ ይከፈባላ ነገር ስለምሰማ ነው ፕሊስ ባካችሁ ባላ ያላችሁ ሰዎች ስለዚህ ዘውባለ በሚያስደርምና በሚያስደንቅ አቋም በጣም በሚገርም ነገር ደላላ ሜዳ ተሰርቶለት የእስራኤልን ህዝብ ይዞ በነጻነት ወደ አገሩ ለመግባት ይችላል። ዮሐንስ ዘሩባቤል ነበር። ዘሩባቤል እስራኤል ዘስጋን ነው እሚያውቆሳቸው ወደ ምድራዊት ኢየሩሳሌም ነው። ዮሐንስ ግን ወንቱ አለሞሙ ወለዱ ተሰዋው ለዱ አለሞሙ ወለዱ ተሰዋው ለዱ ተሰዋው የቅዱሳን አለባቸው ደስታቸው ክብራቸው መንግስታቸው ወደ ሆነው ወደ ኢየሱስ ክርስቶስ መጥቶ ለማድረስ በያስፈልግ ነበር ታረው ነበር ነበርበት ዮሐንስ ተራራው ደቅና ዝቅ ይበልና ትቢተኞቹ ትናንት ተመራችሁ ዲያብሎስን አፍሮና ተወግዶ ምን ይሆናል ስጋ የለበሰ ሁሉ እግዚአብሔርን ማዳን ይያል ስጋ የለበሰ ሁሉ እግዚአብሔርን ማዳን ይያል ስለዚህ በዘሩባቤል ፊት የተደረደረው ተራራ በዮሐንስ ፊት ተደረደረና ሜዳ ሆነለት ክርስቲያኖች እኛ ተራራን ፈራ መከራን ለሚባል ልዩነቱን በስቷል ሚባል ማዝን መስጋት ስላለብን መጸለይ ስላለብን አንፈራ የኔና የእናንተ አምላክ ከኛ ጋር ነው እንዲህ ያለን ያስተማረን ይህን ተራራ ከዚህ ወግድ ብሉት ይሄንላችኋላል የኔና የእናንተ ጌታ ይህን ተራራ ከዚህ ወግድ እዚያ ጋር ተተከል ብትሉት ይሆንላችኋል ካመናችሁ እሚሳናችሁ ሲወግበሩ ካመናችሁ እሚሳናችሁ አንዳች ነገር የለም ይህን ተራራ ከዚህ ወግድ ብትሉት ይሆንላችኋል ማቴዎስ 17 ይልና የዮሐንስ አምላክ ነው ልዩነትን ወግድ ካለው ይሆንልናል ፍቅርና ካለው ይሆንልናል ዲያብሎስ ደግሞ ብትር እኮ አናነሳም ለዲያብሎስ በጣት እኮ ነው የምናባረረው አይደለም በጣት እኮ ነው የምናባረረው ማን ስላለ ከኛ ጋር የእግዚአብሔር ልጅ ኢየሱስ ክርስቶስ ከኛ ጋር ስላለ በትምህርተ መስቀል እኮ ነው ድል የምንነሳው እስኪ ሁላችሁ እጃችሁን አንሱት እንደዚህ ያለሁት በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ የባህታውያን ሰይፍ እኮ ይህ ነው የባህታውያን ጎራዴ እኮ ይህ ነው የሚነሱበት መሳሪያቸው እኮ ይህ ነው የባህታውያን ግርማቸው እኮ ይህ ነው መስቀሉ እኮ ነው ስለዚህ የኔና የእናንተ ጌታ ዛሬም ተራራውን የሚርድ ዲያብሎስን ከኛ ፊት የሚደረድር ነው ግናውስ ከኔና ከእናንተ ፊት የቆመውን ተራራ ወደ ታች የሚያወርድ በላዩ ላይ የሚያቆመን የኔና የእናንተ ጌታ መጥቷልና ሁላችንም እንኳን ደስ አለን ክርስቶስን የሚጋርድ በእኛና በክርስቶስ መካከል የሚቆም ጋር አያስፈልግም እውነት የእግዚአብሔርን ማዳን እንድናይ ነው የሚለው ዮሐንስ ተራራ ወደ ታች ውረድ መንገዱ ይስተካከል የእግዚአብሔር ማዳን እንድታዩ ምንም አይነት ታምራዊ ፍጥረት ቢሆን ተራራ ከፊት እያለ ተራራ በላይ ሄዶ የሚያ የለም ስለዚህ ያ መሆን አለበት ለማየት ሜዳ መሆን አለበት ንጉሱ ሲመጣ ስለዚህ የእግዚአብሔር ልጅ ሲመጣ እንቅፋት የሚሆን እንዳይሆን መንገድ ጠራጊው ተራራው ሁሉ የተደለደለ ሜዳ ይሁን አለ ሆነለት ለዮሐንስ ሆነለት ለዮሐንስ የፈሪሳውያን ልብ ድል ነሳ የሰዱቃውያን ልብ ድል ነሳ የወታደሮች ልብ ድል ነሳ ህዝቡ ሁሉ በንስሐ ወደ እሱ እየመጣ መጠበቅ ጀመረ የእርሱ ጌታ ጌታዬ ያለው የእርሱ ሙሽራ ሚዜው ነኝ ያለው ክርስቶስ ሲመጣ ብዙዎቹ የዮሐንስ ደቀ መዛሙርት የክርስቶስ ተማሪዎች ለመሆን ቻሉ በአገልግሎቱ የተባረከ የታደለ አብሮት አምላኩ የቆመለት ዮሐንስ ተማሪዎቹ ከእርሱ ተማሪነት የክርስቶስ ደቀ መዛሙርት ወደ መሆን አደጉ ምስጋናና ክብር ለእግዚአብሔር ይሁን የእኛ ተማሪዎች የክርስቶስ ደቀ መዛሙርት እንዲሆኑ ያስፈልጋል ተከታይ ለማፍራት መስበክ የለብንም ቤተክርስቲያን ለመከፋፈል አይደለም ማስተማር ያለብን የግድ ተከታይ ለማፍራት መስበክ የለብንም በእውነት
ይህ ጎጅ የፕሮቴስታንት ስፍር ገባ ነው። ይህን እንዋጋው ይገባል። አንድ ግለሰብ የራሱ ተከታይ አድርጎ ሰዎች መመመር የለበት። ይህ የቤተክርስቲያን ትምህርት አይደለም። ሰው መድከም ያለበት ምን ለማድረግ ነው? የክርስቶስ ተከታዮችን የሚመራንን ደህንነትና ፍቅር ሃይማኖት ለመጠበቅ ነው መሆን ያለበት። ዮሐንስ ገና እሱ እያስተማረ ገና እሱ እየሰበከ በዮርዳኖስ ማዶ እያገለገለ እያለ ጌታ ሲመጣ ይኸውና ኃጢአት የዓለምን ኃጢአት የሚያስወግደው እግዚአብሔር ብሎ የእሱ ተማሪዎች ለጌታ ነው ያደረጋቸው። እንደውም ካድሬዎች መጥተው ሊያጣሉት አንተ በዮርዳኖስ ማዶ የመሰከርክለት ያ እኮ ኢየሱስ እኮ ማጥመቅ ጀመር እንዳንተ ያንተ ተማሪ ጥሎ ሄዳሉት። እነዚህ ዘመን ሰባኪና ባህታውያን መስሏቸው ዮሐንስ ጌታና ዮሐንስን ሊያጣሏቸው እረ ተከታዮች ሰው ሄዱ አሉት። ዮሐንስ ናለ እኮ ክርስቶስ አይደለም ብያቸዋለሁ። የነገርኳችሁን አልሰማችሁም እንዴ? ከኔ ቢበልጥ ይመጣል እኮ ነው ያልኳችሁ። እኮ መንገድ ጠራጊ ነኝ። እርሱ ነው አባወራው፣ እርሱ ነው ሙሽራው። እኔም ሚዜ ነኝ፣ ሙሽራቱ የእርሱ ናት። ከኔ ጋር አታመነዝርም፣ ከኔ ጋር አታመነዝርም። ዛሬ በእውነት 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 እናገራለሁ የክርስቶስን ቤተክርስቲያን እንድታመነዝር እያደረገ ነው። ድንግልናዋን እንዳልጠብቅ እያደረገ ነው። ይህ መታረም አለበት። ሆኑ እኔ ሚዜ ነኝ፣ በሁለቱ ደስታ ደስ ይለኛል፣ በጣም ደስ ይለኛል በሁለቱ ደስታ። የኔ ምድር ነው ይፈጸማል፣ እሱ ግን ከላይ ነው የእሱ ይበትላል። ከእግዚአብሔር ካልሆነ በቀር በራሱ ሊያደርግ የሚችል የለም። ወደ እግዚአብሔር ሁኖ ቃለ እግዚአብሔር ይነግር። ስለዚህ የዮሐንስ ተማሪዎች የጌታ ደቀ መዛሙርት፣ የዮሐንስ ምዕመናን የክርስቶስ ሙሽሪት ሆኑ። ዮሐንስ ተላላኪ አስተማሪ፣ መንገድ ጠራጊ ነበር። ጌታ ግን አባወራ ባለ እግዚአብሔር የእኛን አገልግሎት ሲባርከው ክርስቶስ ይቆጣጠረዋል፣ እሱ ይመራዋል። ስለዚህ ህዝቦቻችን ምዕመናን በእውነት ቤተክርስቲያን አንድነቷ የሚያስፈልገው ለዚህ ነው። አንዲት ከሆነች ቤተክርስቲያን ማንም የግለሰብ ተከታይ የድርጅት ተወካይ አይሆንም። አንዲት ቤተክርስቲያን አንዲት ናትና አባወራዋም አንድ ነው። ስንከፋፈል ግን ማመንዘር እንጀምራለን። ስንለያይ ግን ማመንዘር እንጀምራለን። በሃይማኖታቸው ብዙዎቹ ስተዋል፣ ሃይማኖታቸውን ጥለዋል። ስለተከፋፈሉ ነው ያ የሆነው፣ ጠላት መካከላቸው ስለገባ ነው። ስለዚህ ዮሐንስ ተራራዊ ረዳለ ዛሬም አምላካችን ቸር ነውና የዮሐንስ አምላክ ተራራውን እየናደ ስደተኞቹን አባቶች እያበዛ ሎስ አንጀለስን ማነሶ ያውቃል። እኔ አንድ ድሃ የቤተክርስቲያን አገልጋይ ቢሆን አባቴ በእውነት የአንድ ድሃ ገጠር ተወልዶ ያደገ መርጌታ ልጅ ነኝ። እግዚአብሔር ያሳያችሁ የክርስቶስ መሆን የቤተክርስቲያን አካል መሆን እንዴት ያከብራል። ከወንድሞቼ ከእህቶቼ ሁሉ ተለይቼ የከበርኩት ከእናንተ ጋርም እግዚአብሔርን የማከብረው በክርስቶስ በአምላኬ በቅድስት ቤተክርስቲያን ምክንያት ነው። ቤተክርስቲያን ክብራችን ናት። ስለዚህ ክብሯ ሲነካ ሊያምን ይገባል። ቤተክርስቲያን መታወቂያችን ናት። መታወቂያችን ላይ ሌላ ምልክት ሲቀመጥ ሊሰማን ይገባል። ቤተክርስቲያንን ከአባቶቻችን እንደተቀበል በክብር ለትውልድ ለማስረከብና አደራችንን ለመወጣት ዋጋ እንደ ዮሐንስ መክፈል አለብን። እንደ በግ ሊያርዱ ቢዘጋጁ ሊኖሩ ይችላሉ። ዮሐንስ መች አፈረ? ሞትስ መች አዋረደው? ዮሐንስ እኮ በሰይፍ ተመቶም ዝም አላለም። ሄሮድያዳ መቼ ኖረች? መች ተሳካላት? ፍርሃትን እንደ ዮሐንስ እንዲህ ማለት አለን። ለቤተ ክርስቲያን የሚጠቅመውን ከማድረግ ወደ ኋላ ማለት የለብንም። ምዕመናን፣ ይህ የካህናት ድርሻ ብቻ አይደለም፣ የእናንተም ጭምር ነው። ልጆቻችሁን ካላስተማራችኋቸው፣ አባቶቻቸውን እንዲሰሙ ካላደረጋችሁ፣ ልብ የሚከፍሉትን ሰዎች ወሬ እየሰሙ እንዲከፋፈሉ ካደረጋችሁ ይጎዱባችኋል። ተው በሏቸው። ስለዚህ ይሄውና ተራራው ተንዶልናል። ተራራው ውቅያኖሱ ተከፍሎልናል። ከአገር አገር በቤተ ክርስቲያናችን ምክንያት እንዘምታለን፣ የክርስቶስን ስም እንጠራለን፣ ለአሕዛብ ምድርም በረከት ሆነናል።
ዛሬ ልንገራችሁ የተባረከው የኛ ህዝብ ብቻ አይደለም የሎስ አንጀለስ ከተማ በኢትዮጵያ ኦርቶዶክስ ተዋህዶ ቤተክርስቲያን ምክንያት ዛሬ ተባርኳል እግዚአብሔር አሜሪካን በእኛ ምክንያት እየባረከው ነው ያለው ለበረከት ነው የጠራን እግዚአብሔር ስለዚህ ይህን በረከት ወደ መርገምነት የሚለውጥ አብረን እንዳናመልክ የሚያደርግ ጥቃቅን ማቴሪያል እያነሳ እንዲህ ነው የሚልን ተው አንተ ስንት ሸለቆ እግዚአብሔር አንተ ለልደን ልንል ይገባል የመጨረሻው ነገር ደግሞ ከታራው ቀጥሎ ያለው ምንድን ነው ሁሉ ነው ይታ ለይሪ ፍሮት መልስ ሰንከል ካለው መንገድ ይስተካከል የመጨረሻው ነጥብ ይሄ ነው ሰንከል ካለው መንገድ ይስተካከል ማለት መንገዱ ወጣ ገባ የሆነው የቀና ይሁንና ፍጥረቱ ለእግዚአብሔር ማዳን ማለት ነው ምን ሰንከል ካለው መንገድ ማለት ቀና ማያስብ ቀጥ ብሎ የማይሄድ የቀና ሃይማኖት የሌለው የቀና አስተሳሰብ የሌለው ቀናውን ነገር አጣሞ የሚያይ በጎነት የጎደለው የተዛባ አጭሩ መንገድ የሚያስረዝም አዎ ብሎ የሚመልሰው ከሌላ ኖ ብሎ የሚመልሰው ካልሆነ ነገር የሚጀምር ቅንነት የጎደለው አጭሩ የሚያስረዝም እንደ እስራኤል ጉዞ የመርገም ጉዞ የሚጓዝ ያን ጠማማውን መንገዱን ይተው ማለት ነው አቤትኛ እኮ አላለ እንዴ ይገርማችኋል አይደለም ለማለትም እንፈራለን ነው ለማለትም እንፈራለን ስለዚህ እንደ ነገሩን ድብስብስ አድርገን በሌላ ወሬ ጋርድ ነው እንሄዳለን ይህ በእውነት ሰንከል ካላ መንገድ ነው ለአማኝ የክርስቶስ ተከታይ ለሆነ ለማንም ክርስቲያን ለማንም አባት ይህ አይስማማም ያን ካደረግነው ልጆቻችን የሚገባውን ነገር ከኛ ሊወርሱ የሚችሉት የመጨረሻው ነገር ምንድን ነው ለይሪ ሁሉ ዘነፍስ ለራ ያድነው ለእግዚአብሔር ስጋ የለበሰ ሁሉ የእግዚአብሔር ማዳን ነጥቡ ይሄ ነው የእግዚአብሔር ማዳን ክርስቶስ ስለመጣ እነዚህን ሶስቱን ነገሮች በማስወገድ የሚመጣው የእግዚአብሔርን ትድግና እግዚአብሔር ዓለሙን ታድጎታል መታደግ ማለት ለከሳት ውስጥ ነጥቆ እንደማውጣት ማለት ነው የእግዚአብሔር ልጅ እኔና እናንተ ስጋ ለብሶ መምጣት እግዚአብሔር እኔና እናንተ ከሳት የታደገበት መንገድ ነበር በክርስቶስ የኔና የናንተን ባህሪ መንሳትና ሰው መሆን እኔና አንተ ከሳት ድነናል እግዚአብሔር በልጁ በክርስቶስ ታድጎናል አድኖናል ማለት ነው እግዚአብሔርን ትድግና ስጋ የለበሰ ሁሉ ሴት የለም ወንድ የለም ትልቅ የለም ትንሽ የለም ስጋ የለበሰ ሁሉ የእግዚአብሔር ማዳን ይሏል ይህ ዘመን አሰር የሆነው ሁላችንም በእውነት በንስሐ የተከናወንና የምንከናወን በይልቁንም በዚህ በዮርዳኖስ የተሰበሰብን ሁላችን ይሄውና በእምነት ይዩት ዮሐንስ መንገዱን የጠረገለት የእኔና የእናንተ ጌታ የኢትዮጵያውያን አምላክ የዓለም ሁሉ ጌታ ኢየሱስ ክርስቶስ በመካከላችን ነው የእርሱን ትድግና እኒ ክርስቶስ የእኔና የእናንተ ስጋ ለብሶ ቅዱስ ብፁዕ አባታችን እንደነገሩን የእኛ አካል ሆኖ መጥቷል እንዴት መታደል ነው እንዴት መታደልነው በእውነት ነቢያትን አሳስስ ቤት ምርት የተጨረሳለሁ ዮሐንስ ብቻ ሳይሆን በእውነት ይህን ቀን ኢሳይያስ ኤርምያስን አሻውም ኤልያስም ሌሎቹም በሙሉ ከእኛ ጋር ሆነው በመንፈስ ክርስቶስን የሚያከብሩበት እንኳን ደስ አላችሁ እኛም በእምነት አይተነው ነበር እናንተም በእምነት ይሁት የሚሉበት ቀን ነው ይህ ቤተክርስቲያን ይህ በዓል የቤተክርስቲያን በዓል መንፈሳውያንም ሁሉ አብረው ከኛ ጋር ያከብራሉ አምላካችን እግዚአብሔር ማዳኑ የምናይበትን መንገድ ሁሉ ስለገለጸልን ምስጋናና ክብር ለቅዱስ ስሙ ይሁን ማዳኑ ክርስቶስ ስለተገለጠ ሀገራችን ክብር ለእርሱ ይሁን ጌታችን ሆይ ስጋችንን ለብሰህ ስለተገለጥ ክብር ለአንተ ይሁን ሟች አካላችንን ስላከበርከው እኛ ከብረሃለን ጌታ ሆይ ወራዳውን ማንነታችን አንተ ነፍሰ ከፍ ከፍ ሳደረግ ከቶ መስገን አንድ ምሳሌ ልንገራችሁ ባራክ ኦባማ ለውድድር በወጡ ጊዜ ለምርጫ እስኪ ደስ ብሏቸው የሰለፋችሁ እጃችሁን አሳዩ ሲከፋሩ እጃችሁ በጣም ሊገርም ነው እስኪ ሲመረጡ ደስ ብሏችሁ የነበረ በእጃችሁ አጨብጭባችሁ ነገሩ ደስ ያላችሁ ለምን ነጭ ናቸው ጥቁር ናቸው ጥቁር ስለሆኑ ነው ኢትዮጵያዊ ስለሚመስሉ ነው አይደለም እንዴ ምን ጥርጥር እኮ የለውም
እኔ ያን ጊዜ ኮሌጅ ተማሪ ነበርኩ። ሆምወርኬን ከመስራቴ በፊት የኦባማን ስፒች እሰማለሁ። የሰማሁት ደግሞ በደንብ ካልተናገርኩ በጽሑፍ ያለውን አነባለሁ። ያንዳንዱ ነገር እከታተላለሁ። የሚገርማችሁ አልወደውም ነበር መጀመሪያ ሳይሆን በኋላ ሰው ሁሉ ሲወደው ነው መውደድ ጀመረ። ሳይ መልኩም እኛን ይመስላል ነው የለም እንኳን ኬንያ አይመስልም እስኪ አፍንጫው ቁመቱ ነው ይሁት ኢትዮጵያዊ መኳንም ትለው ይመስለው ማለት ጀመርና አይደል? ብዙዎች ምሁራን ሳይቀሩ ይህ ለጥቁሩ ህብረተሰብ ትልቅ ሳይኮሎጂካል ሜካፕ ነው የዚህ ሰው ማሸነፍ ብለው ደገፉት። ወደ ዋይት ሃውስም አመራ ተሳካለት። ብዙ ሰው ደስ አለው በእውነት ልጆቻችንም ኮሩ። ይህ ሰው በምታልፈው መንግስት ላይ ተወዳድሮ ስላሸነፈ ትልቅ ቦታ ስለተቀመጠ ከኮራን ዛሬ አንድ ነገር ልንገራችሁ። ማናውቀው ኦባማ ማያውቀን ኦባማ ቀርቶ እኔና እናንተን የሚያውቀን ሁላችን የሚያውቀን ክርስቶስ የኔና የእናንተን ስጋ ለብሶ ከኛ እንዳንዱ ሆኗል። ዛሬ የኔና የእናንተን ስጋ ለብሶ እኔና እናንተን ወክሎ ዮርዳኖስ ወርዷል። ዛሬ እሚኮራ ከሆነ ደስ የሚያሰኝ ከሆነ በእውነት ከልቦና ደስ የሚያሰኘው ነገር ይህ ነው። ክርስቶስ ስጋዬን ስለለበሰ ምስጋና ለእግዚአብሔር ይሁን። ክርስቶስ ከድንግል ከነፍሷ ነፍስ ከስጋዋ ስጋ በመንሳት የኔና የእናንተን ባህሪ ባህሪው ስላደረገ ክብርና ምስጋና ለቅዱስ ስሙ ይሁን። ህመሜን፣ ድካሜን፣ በደሌን፣ መውደቄን፣ መነሳቴን ሰው ሆኖ ላወቀው በመከራ ውስጥ አልፎ ላዳነኝ ለጌታዬ ክብር ይሁን። ተራ ጠብቆ ከሀጣን እንዳንዱ ከመጸብሃን እንዳንዱ ሰልፍ ይዞ ወደ ዮሐንስ ጉባኤ ሄዶ ለተጠመቀው እኔን ሊያከብር ከሀጣን እንዳንዱ በዮሐንስ ፊት ለቆመው ለእግዚአብሔር ልጅ ለቅዱሰ ቅዱሳን ለክርስቶስ ክብር ይሁን። በእውነት ድንኳኑ ምልል ይበል። እግዚአብሔርን አመስግኑት። አንደበት ያላችሁ እግዚአብሔርን አመስግኑት። አይባችሁ ምናገሩ እግዚአብሔርን አመስግኑት። የምስጋናና የክብር ጌታ የሕይወት ጌታ የኔና የእናንተ ነፍስና ስጋ ተዋህዶ አክብሮናል፣ አድኖናል፣ ተዋህዶናል። ጌታ እግዚአብሔር ስላከበረን ክብር ለስሙ ይሁን። አንደበታችሁ እግዚአብሔርን ያመስግነው። ምስጋና ለስሙ ይሁን። ስጋችንን ለለበሰ በማህፀነ ማርያም ላደረው ለእግዚአብሔር ልጅ ክብር ይሁን። የዮሐንስን በረከት ይክፈልን። በእሱ ተጠምቆ ጥምቀትን ለሰራልን ለአምላካችን ምስጋና ይሁን። ያስተማረን የመከረን እግዚአብሔር ይመስገን።